ስሞን ጸጋዬ ነው የምባለው። በአብዛኛው የኢትዮፒካሊንግ ሬዲዮ ፕሮግራም ላይ በአብዛኛው ሰው የሚያውቀው ግን አሁን አዲስ ባይንቱ ለየት ያለ ፊልም ሰርተን ለይታ ለማብቃት እየተወራጥን ያለ ነው። ለየት ያለ ነገር መስራት ደስ ይላል። በተለይ ያልተለመደ ነገር መስራት ግን አንዳንድ የወንዶች መልከፍ ደስ አይልሽም? ትፈተንበታለህ። ሴትም ሆነ መስራት አለ፣ እንደገናም ተመልሰው ወንድ የመሆን ነገር አለ። ስለዚህ የተለያዩ ገጸ ባህሪ ነው ኩሎባንድ ፊልም ላይ መጫወት ደስ የሚል ነገር ነው። ብዙ ተዋናዮችም ይፈልጉት ነገር ይመስለኛል ይሄ።